ውድ ተመልካቾቻችን ትምህርቱን ተከታትለን ተመልሰናል። ትምህርቱን ላስተማሩን መምህራችን ቃለ ሕይወትን ያሰማልን። እንግዲህ ተመልካቾቻችን በሁለተኛው ወደ እናንተ የምናደርሰው መርሃ ግብር የጥያቄው መልስ የሚለውን አምዳችን ነው። ይህ አምዳችን ምእመናን ጥያቄዎቻችንን እያቀረብን መልስ የምናገኝበት መርሃ ግብር ነው። ለዛሬ ግን በማህበረ ቅዱሳን ሶስተኛ ፎቅ ህንፃ ላይ የተካሄደ የምክረ አበው መርሃ ግብር ነበር። እርሱን ተከታትለን እንመለስ። መነሻ የሆኑ ጥያቄዎች እኔ አነሳለሁኝ። በዚሁ መሰረት የተሰጠን ሰዓት ተጠቅመን ጉዳዮቻችንን ለማጠናቀቅ እንሞክራለን። እንግዲህ እዚህ ላሉ ወገኖቼ እናንተን ማስታወስ ስላለብኝ እዚህ የምታዩቸው በማህበረ ቅዱሳን ምናል ማዕከላት መሰረት ሚኒስትር የሚገኙ 9 ማዕከላት ስራ አስፈጻሚ ጉባኤ እና አንድ ተጋባዥ ማዕከል አለን። በመሰራ ማዕከል የተገኙ ወንድሞች ናቸው። ለዚህ አጠቃላይ ጉዳዮቻችን አገልግሎታችን ታሳቢ ያደረጉ ናቸው ማለት ነው። እንደ መነሻ ከአባታችን ከመላከ ምሕረት ነው የተጀመረው። ቅድም እንዳልኩት አብዛኞቹ ጉዳዮቻችን ከመንፈሳዊነታችንና አገልግሎታችን ጋር ተያያዥነት ያላቸው ጉዳዮች የምናነሳው እና እንደው የመንፈሳዊ ሕይወትን ጽንሰ ሀሳብ ታሳቢ ባደረገ መንገድ ለአንድ ክርስቲያን መንፈሳዊ እድገት መገለጫዎች የምንላቸው ምን ናቸው ከሚለው ጥያቄ እንነሳለን። መላከመለት ይጀምሩ። መንፈሳዊነት ማለት የመንፈሳዊነት ሌላ ተቃራኒ ከመንፈሳዊ መስሎ የሚታየው ቢኖሩበት ግን ማስተባበር አብሮ አስታርቆ መኖር የሚቻለው ዓለማዊ ሕይወትና መንፈሳዊ ሕይወት ተብሎ ነው የሚታወቀው። ይህንን በመጽሐፍ ቅዱስ ክፍል ውስጥ መንፈሳዊነት ስንል መንፈሳዊያን ሰዎችና ዓለማዊያን ሰዎች ተባብረው ተመጋግበው ተማምረው የሚኖሩባት ዓለም መሆኗን ሳንዘነጋ፣ መንፈሳዊነት ማለት የተማሩትን ያወቁትን የተረዱትን ሆኖ በተግባር አሳይቶ መኖር ማለት ነው። መንፈሳዊነት ማለት የእግዚአብሔርን ድምፅ በቤተ ክርስቲያን አማካኝነት፣ በመምህራን አማካኝነት፣ በመጻሕፍት አማካኝነት የሰሙትን ያነበቡትን የተረዱትን ሆኖ መኖር ነው መንፈሳዊነት ማለት። ይህን ገና በመጀመሪያው ሰዎችን ሲከፍላቸው ከሁለት በዓለም ያሉትን መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 6 ከቁጥር 5 ጀምሮ ስንመለከት የእግዚአብሔር ልጆች እና የሰው ልጆች ብሎ ይከፍላቸዋል። ከሁለት ሁሉም ሰዎች ናቸው። ሁሉንም ሰዎች አስገኛቸው እግዚአብሔር ነው። የቅዱሱ አምላክ የእግዚአብሔር ፍጥረት የሆነው ሰው ሁሉ በአስተሳሰብ፣ በአመለካከት፣ በአኗኗር ነው እንግዲህ የተለየው። እዚህ ላይ ስንመለከት በሕይወቱ ማለት ነው የእግዚአብሔር ልጆች የሚላቸው የእግዚአብሔርን ድምፅ እንደሰሙ የእግዚአብሔርን ሕግ አክብረው ያውም በሕገ ልቡና እኮ ነው ያኔ በተሰጣቸው አእምሮ፣ በተሰጣቸው የተፈጥሮ ጠባይ እግዚአብሔርን አክለው መስለው ወይም የእግዚአብሔርን ሕግ አክብረው የሚኖሩትን የእግዚአብሔር ልጆች ይላቸዋል። በጉልበታቸው በእውቀታቸው እየኖሩ እግዚአብሔርንም የሚያመሰግኑ የሚያገለግሉ በመፈጠራቸው እግዚአብሔርን እያመሰገኑ እያገለገሉ ወደ ተሰማሩባት ምድር በደስታ ተሰልፈው የሚኖሩትን የእግዚአብሔር ልጆች ይላቸዋል። በተሰጡት ምድር ላይ ደግሞ ያላወቁበትን በስጋ ፈቃድ ብቻ የእግዚአብሔርን ፈቃድ ሳያገናዝበው የሚኖሩትን የሰው ልጆች አላቸው። የእግዚአብሔር ልጆችና የሰው ልጆች እንዲያውም ብሎ ሁለቱ ያላቻቸው የተጋቡ የጋብቻ ስርዓት የፈጸሙ አድርጎ መጽሐፍ ቅዱስ ያስነብበን። ሌላ ማለት አይደለም። አዋቂና አላዋቂ፣ መንፈሳዊና ስጋዊ የማይገናኙ ማለት ነው። ምድራዊና ሰማያዊ አስተሳሰብ ሆኖ በተቃራኒ አስተሳሰብ ጋብቻ እንደፈጸሙ የእግዚአብሔር ልጆች የሰውን ልጆች ሴቶች
አገቡ ይልና የወለዷቸው ልጆች ግን እንዳልተባረኩላቸው ምክንያቱም ሳብ ጎትቶ ነውና እንዳልተባረኩላቸው ለምድር በውሃ መጥፋት ምክንያት የሆኑት እነዚያ እንደሆኑ ያሳየናል። የእግዚአብሔር ልጆች የሰው ልጆች ማረኳቸው ማለት ነው። በምድር ላይ ለመጥፋት ምክንያት ሆኑባቸው። የሰው ልጆች የተባሉት በጥፋት የተሰማሩት የሰው ነገር የሚባለው አይነት ማለት ነው። እንደሆነ ሁሉ የእግዚአብሔርን ልጆች ተዳቅለው ለጥፋቱ ምክንያት ሆነው ዓለምን መንፈሳዊ ማድረግ ሲቻል የዝሙት ዓለም አድርገው፣ የዳንስ ዓለም፣ የዘፈን ዓለም፣ የሥጋዊ ኑሮ ዓለም አድርገው እግዚአብሔርን አስቆጥተው ለጥፋት ራሳቸውን የጋበዙት የእግዚአብሔር ልጆች ከሆኑት ደግሞ እግዚአብሔር ለዘር ያስቀረውን የእግዚአብሔርን ሐሳብ የእግዚአብሔርን ፍቅር ሳይረሳ የተገኘው ኖህ ለእኛ መገኘት ምክንያት ሆኖ ተገኝቷል ማለት ነው በመርከብ ውስጥ። እና የሰው ልጆችና የእግዚአብሔር ልጆች ይባሉ እንደነበረ አሁን ደግሞ በእኛ ጊዜ በእኛ ዘመን በአዲስ ኪዳን መንፈሳውያን ክርስቲያኖች፣ ሥጋውያን ደግሞ ሰዎች፣ ሕዝብ አሕዛብ ወይም ደግሞ እንደዚህ ሕዝብ አሕዛብ ከመጀመሪያው በሰማይ ከዋክብትና በምድር አሸዋ የተመሰሉ ሰዎች እንዳሉ በኦሪት ዘፍጥረት ምዕራፍ 12 ላይ እናያለን። ይሄንን ለአብርሃም የሰማይ ከዋክብትን ቁጥር ሲለው እግዚአብሔር አልችልም ቁጥራቸውንስ ቁጥሮ መናገር ሲለው እንደነዚህ ብዛት አንተ ቁጥርህ የማትዘልቃቸውን ያክል ዘርህን አበዛልሃለሁ ሲለው የከዋክብቱን ብሩሃን፣ ጽዱላን፣ ሰማያውያን መሆን እንደገና የምድርን አሸዋ ቁጥር ሲለው በሌላ ምዕራፍ ቁጥር የምድርን አሸዋስ እንዴት ቁጥር ይዘልቃለሁ ሲለው እንደዚህ ዘርህን አበዛዋለሁ። የምድር አሸዋ ደግሞ ከባድ እንደሆነ ሁሉ ክቡዳን በኃጢአት ምድራዊ እንደሆነ ሁሉ አሸዋ ምድራዊ አስተሳሰብ ብቻ ይዘው የሚኖሩ ምድራውያን ለምድራውያን ግንባታ ብቻ እንደሚውል አሸዋ የምድራውያን ኑሮ የምድራውያን ቤት እያጓጓቸው ሰማያዊ ሐሳብ የሌላቸው ሰዎች የምድር አሸዋ ምሳሌያቸው ሆኖ ለአንድ አባት ለአብርሃም እንደ ምድር አሸዋና እንደ ሰማይ ኮከብ ያሉ ልጆች እንደተሰጡት እናያለን። እና መንፈሳዊነት በጥቅሉ በሐዲስ ኪዳን የተሰጠ ስም ነው። ክርስቲያን ለሚለው ሁሉ በክርስቲያን ውስጥ መንፈሳዊና ዓለማዊ ክርስቲያን እንዳለም እንረዳለን። መንፈሳዊ ሆኖ እንዲኖር ነው ሁሉም የተፈቀደው። አስተምሮ ሁሉም መንፈሳዊ ዓለማዊ እንዲሆን መንፈሳዊ ክርስቲያናዊ እንዲሆን ነው። ይህንን ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ላይ ተመሰሉ ኪያየ ከመአነ እትመሰሎ ለክርስቶስ። ከቅዱስ ጳውሎስ የተሻለ መንፈሳዊ የለም መቼም በዘመኑም አሁንም እስከ ዓለም ፍጻሜም ያበራ ስለሆነ እኔ ክርስቶስን እንደምመስለው እናንተ ደግሞ እኔን ምሰሉ ያለው ክርስቶስን በምን መሰለው ስንል በተግባር ለሥጋዊው ዓለምም እንኳን ለሰዎች እንዳልከብድባቸው እያለ ሌሊት ሌሊት ድንኳን በመስፋት ቀን ቀን ወንጌልን በማስተማር በቅርብ ያሉትን በአካል በጉባኤ ተገኝቶ እያስተማረ በሩቅ ያሉትን በጽሑፍ ጽፎ በመልእክት እየላቀ እየሰደደ በተለያየ መንገድ ከዚያም በበለጠ በተግባር እያስተማረ የሰሙትን እየጠቀመ ላልሰሙትም ለነሱ ሸክም ይሆንባቸው እንጂ ለሱ አደራውን ኃላፊነቱን እየተወጣ እስከ ዕለተ ሞቱ እስከ ሰማዕትነቱ ድረስ ክርስቶስን መስሎ የጠሉኝን ልጥላቸው ያራቁኝን ልራቃቸው ላርቃቸው ሳይል ሁሉንም እኩል የሰው ዘር እያስተማረ እየመከረ 14 መልእክታትን በጽሑፍ ጉዞ እያዘጋጀ ጉዞ እየተጓዘ በየሀገሩ ሳይሰለች በጥበብ በፍቅር በማስተዋል በእምነት የክርስቶስን ወንጌል ስላስተማረ እኔ ክርስቶስን እንደምመስለው እናንተም እኔን ምሰሉ ያለው ከሥጋዊ ስራ የተለየ መንፈሳዊ ፍጹም መንፈሳዊ ስለሆነ መንፈሳዊ መሆን እንደሚጠቅም አውቆ የተናገረው ቃል ነው። እና መንፈሳዊነት ማለት የመንፈስ ቅዱስን ስራ መንፈስ ቅዱስ የሚወደውን መንፈሳውያን አበው ያስተማሩንን ትምህርት መንፈሳውያን አበው የኖሩትን ሕይወት መንፈሳውያን አበው
የጻፋቸውን መጻሕፍት በመረዳት በዚህ መንፈሳዊ አገልግሎትና መንፈሳዊ ኑሮ ከኖርን መንፈሳዊ እንሆናለን። መንፈሳዊነት ይህን በመሰለ ነገር ነው የሚገለጸው። እሺ፣ አባታችን እግዚአብሔር ይስጥልን። እንግዲህ ወደ ዲያቆን አንተነህ ነው መጣው። ከዚህ ጋር ተያይዞ መንፈሳዊነት ይሄ ከሆነ አንድ ክርስቲያን በመንፈሳዊ ህይወቱ አደገ ለማለት መገለጫዎቹ ምንድን ናቸው? በምን ይገለጣል የሚለው ላይ ደግሞ ሀሳብ ይስጥልኝ። አንድ ክርስቲያን እንግዲህ በመንፈሳዊ ህይወቱ ማደጉ እንዴት ይገለጻል የሚለው እንደው እንደ መንደርደሪያ መንፈሳዊነትን በእኛ ባስኳላው አንቀጽ ትንሽ ላትትና የራሴን እይታ ከዛ ወደ መገለጫዎቹ ከማደግ አንጻር ወዳለው ልምጣ። መንፈሳዊነት አባታችን በመጽሐፍ ደረጃ ያለውን አብራርተውልናል። እንደዚሁም ደግሞ ዝም ብሎ ከቃሉ በዚህ ባስኳላው ትምህርታችን አንድን ነገር ስንጀምር ልክ ከቤተክርስቲያን እንደወሰድ ነው ተርጉመን እንጀምራለን። ለምሳሌ ባዮሎጂ ስንጀምር ዋትስ ባዮ፣ ባዮ ሚንስ ላይፍ፣ ሎጂ ሚንስ ስተዲ፣ ዘንፎር ባዮሎጂ ሚንስ ስተዲ ኦፍ ላይፍ ብለን እንጀምራለን። ልክ እንደዛ ሁሉ መንፈሳዊነቱንም ስናየው ከመንፈስ ጋር የተገናኘ ዊነት ተጨመረበት እንጂ መንፈስን ነው መጀመሪያ የሚይዘው። ስለዚህ መንፈሳዊነት ስናነሳ ከመንፈስ ጋር የተገናኘ ነው። መንፈስን ስናመጣው ደግሞ ከአምስቱ የስሜት ህዋሳቶች ውጭ ስለሆነ የሚገናኘው ከአምልኮት ጋር ነው። በዚህ በአምስቱ የስሜት ህዋሳቶቻችን ልናረጋግጠው የማንችለው ጉዳይ ሲሆን ነው መንፈሳዊ ብለን የምንለው። ያንን ማናረጋግጠውን በአምስቱ የስሜት ህዋሳቶቻችን የምንኖረውን አይነት ህይወት ደግሞ ስንኖር መንፈሳዊነት ይባላል። ይህንን ማረጋገጥ የሚቻለው ያው ብዙ ጊዜ ትምህርት እንደተሰጠበት እንግዲህ በስድስተኛው የስሜት ህዋሳታችን ብለን በምናስበው በሃይማኖት ነው። የሰው ልጅ ይህን ዓለም በአምስቱ የስሜት ህዋሳት ይገነዘባል። የሚኖረው ደግሞ በእሱ ብቻ አይደለም በሃይማኖት ጭምር ነው። ያለ ሃይማኖት በዚህ ምድር ላይ መኖር ስለማይችል ማለት ነው። ያንን በሃይማኖት የምናረጋግጠውን ጉዳይ መንፈሳዊነት ብለን እንለዋለን። በዚህ መንፈሳዊነት አንድ ክርስቲያን እንዴት ነው የሚያድገው? በእድገት ደረጃ ያለው መገለጫው ምን ይመስላል የሚለው ሲታይ ራሱ እድገትን እና ክርስቲያን የሚለውን ማየት ይፈልጋል። አሁን አንድ ክርስቲያን ነው እያልን ያለ ነው። ስለዚህ ያ ክርስቲያን ካልነው እንግዲህ ሰው ነው ማለት ነው። ስለዚህ ይሄ ሰው እንዴት ያድጋል? ይሄ ሰው እንዲያድግ እንደተሰጠው አካላዊ እድገት ባለ ጠባይ ነው በመንፈሳዊ ህይወቱም የሚታየው። አንድ ሰው ወይም ደግሞ የተፈጠረ ፍጥረት ወደ አትክልትም ብንወስደው ሊያድግ የሚችለው አየር ሲኖረው ነው፣ ውሃ ሲያገኝ ነው፣ ምግብ ሲመገብ ነው። ያለ እነዚህ ማደግ አይችልም፣ ያለ እነዚህ መኖርም አይችልም። መንፈሳዊ እድገትም ብለን የምንለው እነዚህ ነገሮች ያሉት ህይወት ማለት ነው። እነዚህ ነገሮች በአንድ ሰው ውስጥ ሲኖሩ ማለት ነው። እነዚህ ነገሮችን ለመገንዘብ መጀመሪያ ሰውን መገንዘብ ይፈልጋል። ሰው አካላዊ ብቻ አይደለም፣ አንድ ጽንፍ አይደለም፣ አእምሯዊም ጭምር ነው። አእምሯዊ ብቻ አይደለም፣ አካላዊም ጭምር ነው። አእምሯዊ ብለን የምንለው በጣም በስፋት ሊሄድ የሚችል ሊተረጎም የሚችል ጉዳይ ነው። መንፈሳዊነት ራሱ እዛ አእምሯዊ ውስጥ ስለሚገባ እዛም ውስጥ ደግሞ ነፍስም አብራ ልትገባ ልትደረብ ትችላለች እና ብቻውን የተቀመጠ አይደለም። በአእምሯዊ ብቻ አይደለም፣ አካላዊ ብቻ አይደለም። ስለዚህ አእምሯዊም አካላዊም ነው የሰው ልጅ። ስለዚህ አንድ ሰው አደገ የሚባለው አንድ ሰው አደገ ብለን የምንናገርለት በእነዚህ በሁለቱ ሲያድግ ነው። በሁለቱ ማደግ ካልቻለ አደገ ብለን የምንናገርለት እንደ ሰው አይሆንም ማለት ነው። በስጋው አደገ ነው ልንለው የምንችለው ወይም ደግሞ በመንፈሱ አደገ ልንለው የምንችለው እንጂ እንደ ሰው ሆኖ አደገ ብለን አንናገርለት። ሰው ሆኖ ለማደግ በሁለቱም ማደግ ይፈልጋል። በሁለቱም ለማደግ ደግሞ አየር ይፈልጋል፣ ውሃ ይፈልጋል፣ እንደዚሁም ምግብ ይፈልጋል። በመንፈሳዊነት ውይይታ ወይም ደግሞ ከአካላዊ ወጥተን አእምሯዊ በሆነው ጠባይ ስናየው አየር ይፈልጋል። ያ አየር ብለን የምንለት ቃለ እግዚአብሔር ነው። የሰው ልጅ ቃለ እግዚአብሔር ይፈልጋል። አእምሯዊ ለሆነው ምግብ ይፈልጋል።
ያ የሚያስፈልገው አየር ነው። አየር ብለን ምንናገረው ወደ ቤተክርስቲያን ስናመጣው ከመንፈሳዊ ህይወት አንጻር ስንቃኘው ቃለ እግዚአብሔር ይፈልጋል። ቃለ እግዚአብሔር መማር አለበት። ቃለ እግዚአብሔር በሚገባ ለአእምሮ ለሰውነቱ መልስና ጤንነት በሚሆንለት ደረጃ ማግኘት አለበት። ጤንነት ሊሆንለት በሚችለው ደረጃ፣ ጤንነት ማለት መንፈሱንና አካሉን ሊያስማማለት በሚችል ደረጃ፣ ይህንን ዓለም በጥልቀት ሊገነዘብ በሚችልበት ደረጃ እንዳለው እውቀት፣ በዚህ ዓለም ላይ እንዳለው እውቀት ማግኘት መቻል አለበት። በዚህ ዓለም ላይ የሰው ልጅ ደካማ እውቀት ይኖረዋል፣ መካከለኛ እውቀት ይኖረዋል፣ ላቅ ያለም እውቀት ይኖረዋል። እንዳለበት የእውቀት ደረጃ ለአካሉ የሚመጥን ለአእምሮ የሚስማማ ቃለ እግዚአብሔር ሲኖረው አደገ ወይም ደግሞ ያደገ ነው ይባል፣ ወይም ደግሞ ማደግ ይችላል። ይሄ ሲኖረው ማለት ግን ይሄ ከሌለው ማደግ አይችልም። ልክ አየር ያላገኘ ሰው ለመተንፈስ እንደሚቸገረው ወይም አየር ያላገኘ ተክል እንደሚያጋጥመው ማለት ነው። ወይም ደግሞ እንደ አየሩ ጠባይ በልክ በመጠን ካልሆነ እንደ አውሎ ንፋስ ከሆነ አየሩ አካባቢውን ሁሉ እንደሚያጠፋ፣ እጥረትም ካለ እንደሚያጠወልገው፣ በመጠንና በልኩ ማግኘት ካልቻለ ማደግ አይችልም። ስለዚህ ቃለ እግዚአብሔርን የግድ አንድ ሰው ማግኘት መቻል አለበት። በውስጡ የሚመላለሰው ሐሳብ በተደላደለ ሁኔታ ኑሮውን መምራት እስኪያስችለው ድረስ ቃለ እግዚአብሔርን ማግኘት መቻል አለበት። ቃለ እግዚአብሔርን መማር መቻል አለበት። ለዚህ ደግሞ ቤተክርስቲያናችን የተደላደለ የተዘጋጀ የትምህርት ቋት አላት። ወይም ደግሞ ብዙ ጊዜ በምንናገረው ደረጃ ቤተክርስቲያን በዚህ አንቀጽ ዝግጁ እመቤት ነች። ከፊደል ጀምሮ እስከዚህ ዓለም እስካለው እስከ ማንኛውም ጥቃቅን ድረስ ሊያሳውቅ የሚችል የትምህርት ገበታ አላት። የትምህርት መጻሕፍት አሏት። እንደ ትምህርት መጻሕፍት እንደ ትምህርት ገበታዎች ደግሞ የሚነበቡም ደግሞ ምሁራን አባቶች አሏት። ስለዚህ ለማደግ ከነዚህ መቅዳት ይፈልጋል። ንፋሱን መውሰድ ይፈልጋል። ከዚህ መውሰድ ከቻለ አንድ ሰው ማደግ ይችላል። እንደ ውሃ ደግሞ የቤተ ክርስቲያኒቷ ጸሎቶች አሉ። በቤተ ክርስቲያን ደግሞ የሚፈጸሙ አገልግሎቶች አሉ። ከነዛም ሲጠጣ ነው ማደግ የሚችለው። እነርሱ እንደ መጠጥ ናቸው። በየዕለቱ የሚያስፈልጉ ጉዳዮች ናቸው። ጸሎት በየዕለቱ የሚያስፈልግ ጉዳይ ነው። በየሰዓቱ በየጊዜው የሚያስፈልገው ጉዳይ ነው። ልክ እንደ ውሃ ማለት ነው። እና ካልጠጡ ማደግ አይቻልም። ካልጸለዩ ማደግ አይቻልም። በቤተክርስቲያኒቷ ጸሎት ካልተሳተፉ ማደግ አይቻልም። በቤተክርስቲያኒቷ የጸሎት አገልግሎቶች ወይም ከእግዚአብሔር ጋር የመገናኛ መስመሮች ውስጥ ካልተገኙ ማደግ አይቻልም። ልክ ውሃ እንደጠማው ሰው ነው የሚሆን። በአእምሮ ውሃ እንደሚያስፈልግ ያውቃል፣ ግን ካላገኘው ውሃ እንደሚያስፈልግ ስላወቀ ሰውነቱ አይረካም። ሰውነቱ ያን ሰው አይረካም። የሚያስፈልገውን ነገር ማግኘት ካልቻለ አይረካም። ስለዚህ እንዲህ አይነቱን ነገር ደግሞ ከቤተክርስቲያኒቷ መቅዳት፣ ከቤተክርስቲያኒቷ መጠጣት ይፈልጋል። ያ ደግሞ ዕለት ተዕለት መሆን መቻል አለብን። በሚያስፈልገን ልክ በሚያስፈልገን መጠን ማለት ነው ማግኘት መቻል ይፈልጋል። ይህ ከሆነ አንድ ሰው ማደግ ይችላል። ውሃ አግኝቷል፣ አየር ነበረው፣ አሁን ውሃ አግኝቷል። ከዛ በኋላ የሚያስፈልገው ደግሞ ምግብ ነው የሚያስፈልገው። እንደ ምግብ ደግሞ በመጽሐፍ ደረጃ የተጻፉት ደግሞ የተግባረ ስጋ ስራዎች ናቸው፣ ወይም ደግሞ ስነ ምግባር ብለን የምንናገራቸው ናቸው። እነርሱ ደግሞ ያስፈልጉታል። ምክንያቱም ሰውየው አካላዊ ስለሆነ አእምሯዊ ብቻ ስላልሆነ ስለዚህ አካሉን ስነ ስርዓት መልክ መያዝ መቻል አለበት። ለዚህ ደግሞ እግዚአብሔር ያስቀመጠለት ሕግና ትእዛዝ አለው። ባገኘሁት አጋጣሚ ሁሉ እናገራለሁ። እግዚአብሔር ካስቀመጠልን ሕግና ትእዛዝ የተሻለ የአኗኗር ስነ ስርዓት ይህ ዓለም ሊያመጣ ይችላል? ለምንድን ነው ማምጣት የማይችለው? በሁለት ጉዳዮች ነው፣ ወይም በሁለት አበይት ምክንያቶች ነው እንደኔ እይታ ማለት ነው። አንደኛው ይህ ዓለም ማለት ነው ለራሱ ከማድላት ንጹህ መሆን ስለማይችል፣ ሁለተኛው ደግሞ የሰው ልጅ ይህ ዓለም በሚገባ ማወቅ ስለማይችል ነው።
በሚገባ ማወቅ ስለማይችል ከማድላት ነፃ አይደለም ብየስል የዚህን ዓለም የኑሮ መሰረቶች ስናያቸው አለባበስ ነው፣ አመጋገብ ነው፣ አነጋገር ነው፣ አኗኗር ነው፣ ስራ ነው። እነዚህን ሁሉ ያመጣቸው ደግሞ በዚህ ዓለም ላይ ያለን መስተጋብር ነው። እነዚህ መስተጋብሮች ደግሞ ብዙዎቹ የሰዎችና የመንግስታት ውጤቶች ናቸው። የሰዎችና የመንግስታት ውጤቶች ስለሆኑ ከተጽዕኖ ነፃ አይደሉም፣ ከማድላት ነፃ አይደሉም። ለምሳሌ አለባበሳችንን ብናየው ነፃ አይደለም። የሆነ ፋብሪካ ገንዘብ ሊያገኝ አመረተው እንጂ ኢትዮጵያ ውስጥ ያሉ አዲስ አበባ የሚኖሩ በአዲስ አበባ ቅዝቃዜ ውስጥ ያሉ ወይንም ደግሞ በአዲስ አበባ የመካከለኛ አይነት አየር ጸባይ ላይ ላሉ ሰዎች የሚስማማ ነው ብሎ ያዘጋጀው አይደል? ለእኔ ብሰራው ያዋጣኛል ብሎ ያዘጋጀው፣ ትርፍ አገኝበታለሁ ብሎ ያዘጋጀው ነው ብዙ ልብሶቻችን። አሁን አዲስ ያለው የዚህ ዓለም አመጣጥ በብዛት ከዚህ ጠባይ ጋር የተገናኘ። ስለዚህ ጽዱ አይደለም ማለት ነው። አመጋገቡንም ብናየው ጽዱ አይደለም፣ ከተጽዕኖ ውጭ አይደለም፣ ከተጽዕኖ ውጭ አይደለም። በአንቀጸ እግዚአብሔር ግን ስንመጣ እግዚአብሔር ከተጽዕኖ ውጭ ነው። ከኛ ምን የሚፈልገው ነገር የለም። የአኗኗር ስነ ስርዓታችንን በህግና በስነ ስርዓት ሲመሰረትልን ከኛ የሚፈልገው ነገር የለም። ስላመሰገን ነው አምላክነቱ ከፍ አይልም፣ ስላላመሰገን ነው ዝቅ አይልም። የሰጠንን ትእዛዝ ስለጠበቅንለት የሚጨመርለት ነገር የለም። የሰጠንን ትእዛዝ ባንጠብቅ የሚቀነስልን ነገር የለም። ከተጽዕኖ ውጭ ነው እግዚአብሔር ማለት ነው። ይህ ዓለም የሰውን ልጅ የሚያውቀው ውስን በሆነ መጠን ሁሉንም የሚያውቀው፣ እግዚአብሔር ግን የሰውን ልጅ የሚያውቀው ሙሉ በሙሉ ነው። ምክንያቱም ሰርቶታል። ስለዚህ የአኗኗር ስነ ስርዓቱን ሲሰጠው ለእርሱ የሚስማማውን ለመስጠት ሙሉ እውቀት አለው። የሰው ልጅም ባለቤት እግዚአብሔር እና ይህ ዓለም ከሆነ ግን አይችልም። ይህ ዓለም ከሆነ ግን አይችልም። በእነዚህ ጎደሎ ነገሮች ነው ይህ ዓለም አኗኗር ይሰጠ። እግዚአብሔር ግን በእነዚህ ሙሉና በባለቤትነቱ አኗኗር አይሰጥም። ስለዚህ በእነዚህ አኗኗር አካላችን መኖር ይፈልጋል። መኖር አለበት፣ መኖር አለበት። በተሰጠን ሕግ በተሰጠን ስነ ስርዓት ስንኖር ነው አካላችን ሰውነታችን ምግብ ማግኘት የሚችለው። እነዚህ ነገሮች ሲያገኝ ማደግ ይችላል። የሰው ልጅ ማደግ ይችላል እና እድገቱም ደግሞ በዚህ አንቀጽ ነው የሚታየው ማለት ነው። ከቃለ እግዚአብሔር አንቀጽ ይታያል። በቤተክርስቲያን አገልግሎት ውስጥ ካለው ሱታፊ አንቀጽ ይታያል። በሰውነቱ ደግሞ በቤተክርስቲያን ከቤተክርስቲያንም ውጭ በሰውነቱ በሚገለጡ ስነ ምግባሮች ደግሞ ይታያል። ምክንያቱም ያ ያገኘው አየ፣ ያ የጠጣው ውሃ ሰውነቱ ላይ መገለጥ ካልቻለ ወይ ውሃው ላይ እጥረታል፣ ወይ አየሩ ላይ እጥረታል፣ ወይ ችግር አለ ማለት ነው። እነዚህ ነገሮች ሲኖሩት ግን አደገ ማለት ይችላል። እና በመንፈሳዊ እድገት ደረጃ ለሰውነታችን፣ ለአካላችን፣ ለአእምሯችን ምግብ አግኝቶ ማደግ ካልቻለ በስተቀር ሌላ ምንም አይነት መገለጫ የለም። አበይት መገለጫዎች ብዬ ማስባቸው እነዚህ ናቸው። እና እነዚህ አንድ ሰው ሲኖረው፣ አንድ ሰው የእነዚህ ባለቤት ሲኖር፣ እነዚህ የሚያገኝበት መስመር ሲኖረው በእውነት እያደገ ነው፣ በማደግ መስመር ላይ ያለ ነው ብለን ልናገርለት እንችላለን። አልሆነ ግን ችግር እንዳለ የሚያጠይቅ ነው። በጥቅሉ በመንፈሳዊ እድገት ደረጃ ያለኝ ሀሳብ ይህን ይመስል። እግዚአብሔር ይስጥልን። ከዚሁ ከመንፈሳዊ ሕይወት እድገት ጋር በተያያዘ ወደ አባታችን ነው ቀጣይ ጥያቄ የማመጣው። ብዙዎቻችን የማወቅ ችግር የለብንም ብለን እናስባለን። ሰው መንፈሳዊ የሚባለው መቼ ነው? በመንፈሳዊ አደገ የሚባለው ምን ሲሆን ነው ሚለውን እንረዳለን። ግን ብዙ ጊዜ የምናጣው ቢጎድለን ቁርጠኝነት ነው ብለን እንናገራለን ብዙዎቻችን። እና እንደው በመንፈሳዊ ቁርጠኝነት ምንድን ነው መገለጫው? ያ ቁርጠኝነትስ እንዴት ሊመጣ ይችላል? ከዚህ አንጻር ያሉትን ምትንሰ